ሰላም በተለምዶ ከመናውቀው ከትግርና ከሁከት የጸዳ ሁኔታ ባሻገር ለሰው ልጆች በህይወት መኖር ትልቅ ዋጋ አለው። ሰላም ማለት ያለ ሌሎች ያለ ሶስተኛ ወገን ጣልቃ ገብነት በራሴ መፍቀድ ውስጥ መኖር ማለት ነው። ሰላም ህይወት ነው፣ ስትንፋስ ነው ማለት ካንተ ጋር የሚገናኝ ነገር ነው። ሰላም ባልሆነ ቁጥር የሰው ልጅ መቆም አይችልም፣ ማውራት አይችልም፣ መናገር አይችልም። የተረበሸ ስሜት ውስጥ ነው የምትገባው። ሰላም ለሁሉም ነገር መሰረት ነው። ጥበብም ራሱ እንዲህ አይነት አየር እየተነፈስን ይህን በመሰለ አዳራሽ ውስጥ መመላለስ የምንችለው የቻልነውም ሰላም ስላለ ነው። በእያንዳንዳችን እጅ ከሚገኘው የውስጥ ሰላም፣ የማህበረሰብ ሰላም፣ ከተፈጥሮ ጋርና ከፈጣሪ ጋር እስካለው ሰላም፣ ይህ ተዳምሮ የሀገር ሰላም ወይም ዘላቂ ሰላም የሚሉ ጽንሰ ሀሳቦችን ይሸፍናል። ሰላም የሁሉም ነገር መሰረት ነው። ሰላም ቀጣይነት እንዲኖረው ከራስ ጋር ያለን ሰላም በተግባር ማሳየት ያስፈልጋል። ይህንን ለማሳየት ደግሞ ኪነ ጥበብ ትልቅ አቅም አለው። ጥበብ ያሳደገችው ሰላም በጣም ትልቅ ቦታ ላይ ደርሰው ትልቅ ማዕረግ ይዞ ነው የሚያድገው። ውስጥ ሰላም ሲሆን ሰላምን ለሌሎች ታጋባለህ፣ ያለን ነገር ትሰጣለህ። ሰላም ካልሆንክ ያልሆንከውን ነገር ሁሉ ለሌሎች ታጋባለህ እና በሽታን ከማጋባት ጤንነትን ለማጋባት ያለን ተሰጥኦን ትጠቀምበታለህ እና ስዕል ለሰላም ትልቅ አጉልበት አለው፣ አቅምም አለው። ስዕል ስንሰራው ራሳችን መጀመሪያ ሰላም መሆን መቻል አለብን። የተረጋጋ መንፈስ መኖር መቻል አለበት። ሰላም የምናመጣው የራሳችን ከራሳችን ስንስማማ የምናንጸባርቀውም ደግሞ ያንን ነው። የምተላለፈው ለሰዎች የምንሰራው ደግሞ የሰዎችን ሰላም፣ ደህንነትን፣ ደስታን የሚያጎናጽፍ መሆኑ መቻል አለበት። ሰላም ይሰጣቸዋል ማለት በሚመለከቱበት ሰዓት እኛ ሰላም ስለተሰማን የሰላም መንፈስ እንረጫለን ማለት ነው። የዘላቂ ሰላም ግንባታ መሰረትና መነሻ የሆነውን ከራስ ጋር ሊኖር የሚገባን ሰላም በተግባር በመተርጎም እንዲህ አይነቱ የስነ ጥበብ ዘርፍ ትልቅ አቅም አለው። ስለሆነም ሰላምና ስዕል ያላቸው ቁርኝት ትልቅ ነው ማለት ነው። በስነ ስዕል አማካኝነት የሚገለጽ የግለሰብ ሰላም ሰውን ከራሱ ጋር በማስታረቅ ሰላምን በህዝቦች መካከል ለማስፈን ትልቅ ሚናን ይጫወታል። ሰላም የምትለው በተፈጥሮ ውስጥ የምታገኘው እረፍት አለ። ያ እረፍት ነው መናወጥ የሌለበት የተረጋጋ የሆነ በትክክለኛው ማሰብ የምትፈልገው ማሰብ የምትችልበት ማድረግ የምትፈልገውን ማድረግ የምትችልበት መተው የምትፈልገውን መተው የምትችልበት በራስህ በሰብአዊ መፍቀድህ ውስጥ መፈጸም የምትፈልጋቸውና የምትችላቸውን ነገር የማድረግ ስልጣን ነው ሰላም ማለት። የመጀመሪያው ስዕል ማዘር ኤንድ ቻይልድ ይላል። ያው በአገርኛ ቋንቋ ስናየው እናትና ልጅ ማለት ነው። እናትና ልጅ በመሰረቱ በመካከላቸው ሰላምን ይዘው ነው የሚያድጉት። የሰላም መሰረቶች ናቸው። ሰላም በቃ የሚመሰረተው ከቤተሰብ አባት እና እናት ወይም ባልና ሚስት መጀመሪያ በመካከላቸው ፍጹም ሰላም ከሌለ ልጅ በመካከላቸው ሊገኝ አይችልም። ፍጹም ሰላም ደግሞ የፍጹም ሰላም እናት ደግሞ ፍቅር ነች። ፍቅርን መሰረት አድርገው ነው እነዚህ ሰዎች ሶስተኛውን ጉልቻ ወይም ሶስተኛውን አካል ሊያስገኙ የሚችሉት። ስለዚህ የሁለቱ የእናትና ልጅ እዚህ ላይ መዋሃድ፣ በተለይ እናቲቱ በጣም ከፍተኛ የሆነ ስዕሉ ላይ እንደሚታየው ፍቅር አላት። ከፍተኛ የሆነ የተመሰጠ ፍቅር ነው ለልጇ የምታሳየው። ያ እንግዲህ የሰላምን ምንነት የሰላምን ዋጋ በጣም ከፍተኛ አድርጎ የሚያንጸባርቅልኝ ስለሆነ ነው የገለጽኩት። እኔ እሱ ስል ሁሌ መነሻያ የዕለት ዕለት እንቅስቃሴ ውስጥና በጣም ተመስጬ የማያቸው ነገሮችን ነው የማየው። እነዚህ ስዕሎች አሁን ስታያቸው ሲቲስኬፖች ናቸው። ከተማዎቻችን በአጭር ጊዜ ውስጥ እየተቀየሩ ነው ያሉት፣ እየጠፉ ነው ያሉት እና እነሱ ነገሮች ላይ ፎከስ አድርጌ በጣም እሰራለሁ። አካባቢያችን በጣም ራሳችንን ይወክለናል። አኗኗራችንን አካባቢ ላይ ታየዋለህ፣ በተቃራኒ ደግሞ አካባቢ አንተን ይመስላል። እነዚህ አሁን ዝም ብዬ ለመንገድ ያክል 4 ኪሎ አካባቢ ድሮ ሲምፕሊ ፒያሳ ምናምን የምናያቸው ሲቲስኬፖች ነበሩ። ዲስ ደ ግን ኦልሞስት የሉ ዶክመንትም አልተደረጉም እና እኔ በምችለው ሙያና በማቋቋም አትሊስት
ዶክመንት የማድረግም ስራ ነው እንደ ኃላፊነት የተወጣሉት። ቀለሞቹ በተለያየ ሁኔታ ከስነልቦና ጋር የሚናበቡበት ሁኔታዎች አሉ። ምክንያቱም አሁን ነጭ ነገር ነጭና ብሉ ወይንም ነጭና ሰማያዊ በመታየበት ሰዓት ላይ አይምሮ የመረጋጋት ጸጥ ማለት ወይንም ደግሞ ወደ ጽሞና የመመለስ አይነት ስሜት ውስጥ ይከታል። ይዛን ያህል ደግሞ ሲጠቁሩና ቅልት ሲሉ የመደንገጥም የመፍራትም አይነት ስሜቶች ውስጥ ሊከቱ ይችላሉ። ስለዚህ ያ ነገር ደግሞ በቀለምና በብሩሽ እየተቀናበረ ምስል በሚከስት መልኩ እየተሰራ በሚመጣበት ሰዓት ላይ ሰዎች ስነልቦናዎች የሚፈጠረው ደስታ አለ፣ የሚፈጠረው ስሜት አለ፣ የሚፈጠረው ኤነርጂ አለ ራሱ። ስለዚህ ስነጥበብ ያንን ኃይል የማጎልበት ያንን ኃይል የማጠናከር ያንን ኃይል ወደ ህብረተሰቡ ፖዚቲቭ በሆነ ወይ ቀና በሆነ መልኩ ማንጸባረቅ ማለት ነው። ጥበብ ማለት ስነጥበብ ማለት ማህበረሰብን ጋይድ ማድረግ ይችላል። አሁን እኛ ጋር ስዕል ብቻ ተገንጥሎ ወይም ሙዚቃ ወይም ድርሰት እነዚህ ነገሮች ተገንጣጥለው ነው ያሉት፣ ግን ባንድ ላይ ኦርጋናይዝ ቢሆኑና ወደ ኢንዱስትሪ ፎርም ቢመጡ ማህበረሰቡን ሼፕ ማድረግ ይችላሉ። የሰለጠኑ ሀገሮችን ስታይ ትልቅ ኢንቨስትመንታቸው ነው፣ ትልቅ ኢንካማቸው ነው። ስለዚህ መሰረት ነው፣ ለአንድ ሀገር ትልቅ ነው፣ መሪ መሆን የሚችል ነገር ነው። ግን እንደኛ ሀገር ደግሞ ስታየው ምን ያህል ተሰርቶበታል አልተሰራበትም ያው የምናየው ነገር ነው። ኦልሞስት 0% ላይ ነው ማለት ይቻላል። እንደ ጀነራል ሻርል ደጎል የቀድሞ የፈረንሳይ ፕሬዚደንት አባባል የሰው ልጆች እስከ ጨረቃ ድረስ ተጉዘናል፣ ግን ከዚያ የሚርቀው ጉዞ ወደ ራሳችን የምናደርገው ነው ሲሉ ተናግረዋል። ከራሱ ጋር የታረቀና ውስጣዊ ሰላም ያለው ሰው የህይወትን ዋጋ የተገነዘበ ስለሆነ ከተፈጥሮ ጋር በሰላም ለመኖር ይረዳዋል። የግለሰብ ሰላም የማህበረሰብ ብሎም የሀገር ሰላም ምንጭ ነው። ይህን በመገንዘብ ጥበብ በራሱ የግለሰብ ሰላምን ሰላም መሆን የሚጠይቅ የሚያስገነዝብ ስለሆነ ሰላምን ለማስፈን ትልቅ ድርሻ አለው። ማንም ሰው ስዕል የሚስለው ውስጡ ሰላም ሲኖር ብቻ ነው እንጂ ስቱዲዮ ውስጥ ቀለምም ሆነ ብሩሽ ስላለ ትስላለ ማለት አይደለም። ምክንያቱም ስዕልን ለመሳል አንተ ኢሌመንቶች በራሳቸው ስብስብ ማለት አለባቸው እና ውስጥ ያለው ሰላም ውስጥ የምታስበውን ሀሳብ እንድታወጣ ያደርጋል። አለበዛ ትንሽ ነገር የረበሸ ነገር ካለ የምታውቀውን እንኳን ለመስራት ትንሽ ይከብዳል። ስለዚህ ግንኙነቱ የአንድ ዛፍ ሁለት ቅርንጫፎች ናቸው ብንል ማጋነን አይሆንም። ይህ አሁን ስለ ህዝብ ነው። ይህ የምታየው ጀልባ ማለት አገር ነው። እንቁላሎቹ ህዝብ ናቸው። እነዚህ ስዕሎች ሲሰሩ ስለ ሰላም ነው። አሁን ሰላም ነው፣ ሰላም እየመጣ ነው። ሁለት ሰዎች አንድ መሆን እንደሚችሉ፣ ብዙ ህዝቦች አንድ መሆን እንደሚችሉ፣ በአንድ አባትና እናት መተዳደር እንደሚችሉ የሚያሳይ ይሄ ሀረር ነው። ሀረር አካባቢ የሚገኙ ሴቶችና የሴቶች ንብረት ገበያ ላይ ያላቸው ንብረት፣ አብሮነት፣ ፍቅር ያንን ለመግለጽ ነው። ሴቶች በራሳቸው ያው ሴት እናትን ትወክላለች፣ ሴት ሀገርን ይወክላል። ያን ሴት ሁሉንም ትችላለች፣ መጥፎንም ጥሩንም። ልጆቿን ሁለቱም መጥፎም ልጅ ብንሆናት ሁለቱንም አቅፋ በሰላም አብራ ነው በአንድነት የምትሄደ። እናትነት እናቀው የለውላችንም። እናትነት የመረጋጋት ስሜት፣ ሰላምን የመፍጠር ስሜት ከዛ እንግል ነው። ኢትዮጵያ ነው የሚለው የለበሰችው ጥበብ አረንጓዴ ቢጫ ቀይ ነው። ሰላም ስለምትፈልግ ነው የራሷን ሜዳ ላንድስኬፕ ላይ ወይም ደግሞ ከጀርባዋ ላይ ያለው ባክግራውንድ ላይ ልታጋባ የቻለችው እና ያንተ ሰላም ነው ለሌላው ሰው ሊጋባ የሚችለው እና እሱን ነገር ለማንጸባረቅ ነው። ሀገሬም እንደዛው አካባቢ ላሉት ሀገሮች እኔ ሀገራችን ሰላም ስትሆን ሌላውም ሀገር ሰላም ፈጥራለች ብዬ አስባለሁ እና ከኔ ይጀምራል ሰላም፣ ከዛን ሀገር ይገባል እያለ ያድግና አፍሪካ አውሮፓ እያለ ዓለምን በጠቅላላ ሰላም የሚያደርገው ከኔና ከግለሰቦች ነው የሚጀምረው እና እሷንም እንደ ግለሰብ ነው ያደረጓት። ኢትዮጵያ እንደ ግለሰብ ነው የወሰድኳት። የግለሰብ ሰላም የማህበረሰብ ሰላም ምንጭ በመሆን ለዘላቂ ሰላም ግንባታ የሚደረገውን ጉዞ
የተቃናና የሰመረም ያደርገዋል። የግለሰብን ሰላም መጠበቅ የማህበረሰብን እንዲሁም የሀገርን ሰላም መጠበቅ ነው። የራስን ሰላም መጠበቅ ለሀገር ሰላም መሆን ትልቅ ድርሻ አለው። ለዚህም እያንዳንዳችን የግላችንን የአካባቢያችንንም ብሎም የሀገራችንን ሰላም የማስጠበቅ ኃላፊነት ይጠበቅብናል። ጥበብ ሰውን ከራሱ ጋር በማስታረቅ ወደ ራሱ ውስጥ የሚያደርገውን ጥልቅ ጉዞ ማሳለጫ መንገድ እንደሆነ ተደርጎ ሊወሰድ ይችላል። ከራሱ ጋር የታረቀና ውስጣዊ ሰላም ያለው ሰው የህይወትን መተሳሰር የተገነዘበ ስለሆነ ከተፈጥሮ ጋር በሰላም ለመኖርና ለመታረቅ እድልም አቅምም ያላብሰዋል። ስነ ስዕል ውስጥ ያለን የሰላም ስሜት በቀለማት ቋንቋ በመንደፍ እንዲናገሩ፣ እንዲመክሩ፣ ስለ ሰላም እንዲሰብኩ ማድረጊያና ሀሳብን በነፃነት የመግለጫ መሳሪያ ጭምርም ናቸው። ስነ ጥበብ ያንን ነፃ የማሰብ ነፃነት ይሰጣል። ስለዚህ የማሰብ ነፃነት ሲሰጥህ ደግሞ ከሞራል ጋር ከሞራል አንጻር ነው። ከሞራልና ከስነ ምግባር አንጻር ነው። ስነ ጥበብ ሞራልና ስነ ምግባርን የሚያንጽ ነው። በአንድ በኩል እንዲህ አይነቱ ዝግጅት በራሱ ሰላምን ለማስፈን ወይም ለመስራት፣ በሌላ መልኩ መልሶ ደግሞ ጥበብን ለመስራት ጥቅም ላይ የሚውል ስለሆነ የጥበብንና የሰላምን ጥብቅ ዝምድና አመላካች ተደርጎ ሊወሰድ ይችላል። መስጠት ውስጥ ያለውን ሰላም ኮትኩቶ በማሳደግ የዘላቂ ሰላም ግንባታ አካል የሆነውን መንገድ በቀጣይነት በማመላከት የሰላም መልእክተኝነታችሁ የሀገር ግንባታ ሂደት አንድ ብስራት መሆናችሁን በተግባር እያረጋገጣችሁ ጥበብን በጥበብ እያሳያችሁ እያናገራችሁ እየዳሰሳችሁ አጠናክራችሁ መሄዳችሁን እንድትቀጥሉ በዚህ አጋጣሚ ጥሬን ለማስተላለፍ ወዳለሁ። ለአንድ ሀገር እድገት ሰላም ከምንም ነገር በላይ የገዘፈ ሚና አለው። የሰዎች ሰርቶ የማደግና የመለወጥ ህልም መሳካት የሚችለው ሰላም ሲኖር ነው። ያለ ሰላም የትኛውንም መልካም አላማዎችና ራዕዮችን ማሳካት አይቻልም። የሀገር ሰላም ሁሉ ማደር በውስጡ የሚኖሩ ህዝቦች ሰላም መሆን ነው። ስለሆነም ሰላማችን ይጠበቅ ዘንድ ሁላችንም ለሰላም ዘብ መቆም አለብን።